የኢትዮጵያና የኬንያ ፖሊስ ተቋም የሁለቱን ሀገር ግንኙነት ለማሳደግ ተስማምተናል። በተለይ ደግሞ በቦርደር ኤሪያ ባሉ አጠቃላይ ጸጥታ ጉዳዮች እንደ ሀገራችን በኢትዮጵያ በኩል በኬንያ ቦርደር የሸኔ ኦነግ ታጣቂ ቡድን በዛ አካባቢ ስልጠና አግኝቶ ወደ ሀገር ውስጥ የሚገባበት ሁኔታ ስላለ እሱን በጋራ እዛ አካባቢ ያለውን የእሱንም የአልሸባብን ኬዝም በጋራ በጆይንት ኦፕሬሽን እነዚህን አጥፊ ኃይሎች የምንቆጣጠርበትና አካባቢውን ሰላማዊ የምናደርግበትን ነገር ተስማምተናል። አሁን ላይ የሚፈጸሙ ወንጀሎች ድንበር ተሻጋሪ፣ በባህሪያቸው ውስብስብ፣ የጉዳት መጠናቸውም እየበዛ መምጣቱ ይነገራል። የምስራቅ አፍሪካ ቀጠና ህገወጥ ሰዎች፣ የአደገኛ እጽዋት፣ የኮንትሮባንድ ንግድ፣ የጦር መሳሪያዎች ዝውውር በስፋት የሚካሄድበት በመሆኑ በዝውውሩ ምክንያት በቀጠናው ያሉ ሀገሮች ዜጎች ለጉዳት የሚጋለጡበት እድል እየሰፋ ስለመምጣቱ የሚወጡ ጥናቶች ይጠቁማሉ። የሀገራቱ የፖሊስ ተቋማት የሚደርሱ ወንጀሎችን ለመከላከል በጋራ የሚሰሩበት መረጃ የሚለዋወጡበት ስርዓት በመፍጠር ከቅርብ ጊዜ ወዲህ በትብብር መስራት መጀመራቸው ይታያል። ኬንያ እና ኢትዮጵያ የሁለቱም ወንድማማች እና አብረው በብዙ ነገር የሚጋሩ ሀገሮች ስለሆኑ የሁለቱን ሀገር ሰላምና ደህንነት በጋራ ማስጠበቅ በጣም ያስፈልጋል። እስካሁንም የተለያዩ ስራዎች በጋራ ሲሰሩ ቆይተዋል። ነገር ግን በፖሊስ ደረጃ በዚህ አሁን በደረስንበት ደረጃ እስካሁን ጠንካራ የሚባል የእርስ በርስ ግንኙነቶች አልነበሩ። በኬንያ ብሔራዊ ፖሊስ አገልግሎት ኃላፊ ኢንስፔክተር ጀነራል ሂላሪ ሙታምቢያ የተመራ ልዑክ ወደ ኢትዮጵያ በመምጣት ከፌደራል ፖሊስ ኮሚሽን ከፍተኛ አመራሮች ጋር በሁለቱ ሀገራት የደህንነት ዙሪያ ትኩረቱን ያደረገ ውይይት አድርገዋል። ናሽናል ፖሊስ ሰርቪስ ኬንያ የኬንያ ብሔራዊ የፖሊስ ኃይልና የኢትዮጵያ ፌዴራል ፖሊስ ጠቃሚ በሆኑ በሁለት መሠረታዊ ጉዳዮች በጋራ ለመስራት ተስማምተናል። የመጀመሪያው በሁለቱ ሀገሮች የድንበር ቁጥጥር፣ የመረጃ ልውውጥ ለማድረግና በጋራ ኦፕሬሽኖችን ለማካሄድ ሲሆን፣ ሁለተኛው ትምህርትና ስልጠና፣ የአቅም ግንባታ በሁለቱ የፖሊስ ዩኒቨርሲቲዎች ለማካሄድ የሚያስችል የመግባቢያ ሰነድ በቅርቡ ለማካሄድ ተስማምተናል። areas of training and capacity building between the two police institution. ሁለቱ ህዝቦች የሚጋሯቸው ብዙ ነገሮች አሉ። ህዝብ ለህዝብ የምንጋራቸው ነገሮች አሉ። በባህል እንደዚሁም ደግሞ በቦርደርም በጣም ብዙ ቦታዎች የምንዋሰንና ሁለቱ ሀገሮች ደግሞ በሰላም በመኖርም የሚታወቁ ስለሆኑ በአካባቢው እነዚህ ነገሮች አጠናክረን ከሰራን እነዚህን ችግሮቻችን እንፈታለን። የተለያዩ ወንጀል ተግባር ፈጽመው ወደዛ የሚሸሹ አሉና እነሱንም ከነሱም ወገን ወደዚህ የሚሸሹትን በጋራ ሆነን ህግና ስርዓት ተከትለን ወንጀለኞቹንም ወደ የሀገሮቹ ለመለዋወጥ እና በዚህ ላይም በጋራ ለመስራት ተስማምተናል። የሁለቱ ሀገሮች የቦርደር ኤሪያ ከፍተኛ የሆነ ወደዚህም ወደዛም የሚሄዱ የገቢ ውጪ እቃዎች አሉ። እነዛ ላይም ሰላማዊነቱን ጠብቆ የሚሰራበት ሁኔታ እናመቻቻለን። የአሸባሪዎች ድንበር ዘለል የጥፋት መረብ ለመከላከል ብሎም የሽብር ተግባራቸውን ለመግታት ወደየሀገራቱ ዘልቀው ጉዳት እንዳያስከትሉ ለማድረግ ትኩረት ተሰጥቶታል።